በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና አማላጅነቱ ለዘላለሙ በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑርና በሐምሌ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። የቅዱስ ዑራኤል የድርሳን መጽሐፍ እነዚህን ቅዱሳን ክብራቸውን እንደተናገረ የአግባ ጽዮን በነገሰ በአምስተኛው ዓመተ መንግስቱ ደብረ ሊባኖስንና ደብረ ብስራትን ጎበኛቸው፣ አከበራቸውም። ከዚህ በኋላ የንጉሱ የይኩኖ አምላክ ልጅ አምደ ጽዮን ነገሰና የኢትዮጵያን ምድር ከጠረፍ እስከ ጠረፍ አንድ አድርጎ ገዛ። በዚያን ወራት ስሙ ያዕቆብ የተባለ ጳጳስ ወጣና ቅዱሳን መነኮሳት ከሆኑት ከአባ ተክለ ሃይማኖት ልጆች 12ቱን መርጦ በሸዋና በዳሞት ምድር 12 ክፍል ተከፍለው እንደ ክርስቶስ ሐዋርያት የወንጌልን ሕግ እንዲያስተምሩ አደረጋቸው። ስማቸውና ሀገረ ስብከታቸውም እንደሚከተለው ነው። የደብረ ሊባኖሱና የግራሪያው አባ ፊሊጶስ፣ የተጉለቱና የወረቡ አባ ኖሪዎስ፣ የመርሃቢቴውና የመንዙ የሰርማቱ መርቆሪዎስና የፈጠጋሩ ማቲያስ፣ የጽላልሹ ታዲዮስና የደዋሮ ተስፋ ሕፃን፣ የወንጁና የጎጎቱ የጉራጌውም አገር ዮሴያስና የአናርት አገር ዮሴፍ፣ የዳሞቱ መድኃኒነ እግዚእና የወገጉ ሳሙኤል፣ የዲቢ የጊቤ ገብረ ክርስቶስ ናቸው። እነዚህም ቅዱሳን ሸዋንና ጉራጌን አንርትና ዳሞትን ከአስራ ሁለቱ ተካዋርያት የክርስቶስን ሃይማኖትና የወንጌልን ቃል በንጉሱ በአምደ ጽዮን ዘመነ መንግስት አስተማሩ። የዚህም ንጉስ የስሙ ምልክት በቅዱስ ዑራኤል ድርሳን መጽሐፍ ተብሎ ተጽፎ ይገኛል። ከዚህ በኋላ ዳግማዊ ዳዊት ማለትም ሁለተኛው ስሙ ዳግማዊ ቆስጠንጢኖስ የተባለ ነዋየ ማርያም ነገሰም። ይኸውም ሃይማኖቱ የቀና አምላክን የወለደች እመቤታችን የቅድስት ድንግል ማርያምንም የሚወድ ነበር። እርሱም ወንጌላዊ ሉቃስ የሳላቸውን የእመቤታችንን ስዕሎች ከኢየሩሳሌም አስመጣ። አንዲቱን ስዕል ቅዱስ ዑራኤል በአምላካችን ደም በቀደሳት ጀብራ በምትባል ቦታ በጎጃም አስቀመጣት። ሁለተኛዋን በደብረ ወርቅ፣ ሶስተኛዋንም በሐይቅ ውስጥ አኖራት። ወንጌላዊ ቅዱስ ዮሐንስ የሳለው የዑራኤልን ስዕል ግን በከተማ ውስጥ በወርቅ ግምጃ በተሰራ ድንኳን ውስጥ ከእሱ ጋር አኖረው። የጌታችንን የቀይ ግምጃ ልብሱን ግን ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በቀደሳት በአምባሰል አገር በክብረ ነገሥት ደብር ውስጥ አስቀመጠው። ያንንም ደብር ከከበሩት አድባራት ሁሉ ይልቅ የእሱን ክብር ከፍ ከፍ አደረገ። ስሙንም ደብረ ከርቤ ብሎ ሰየመው። በዘመኑም ከኢየሩሳሌምና ከሶርያ አገር ብዙዎች ቅዱሳት መጻሕፍት መጡ። ዳግመኛም በምስር ውስጥ ከምትሆን ከማልቃ አገር መጽሐፈ ግብረ ሕማማትና ሃይማኖተ አበው እንዲሁም አምላክን የወለደች እመቤታችን የቅድስት ድንግል ማርያም የድርሳኗና ዜናን የሚያበስር መጽሐፍና አልሃቀ ፋሮ ከሚባል ከልጇ ተአምር ጋር መጣ። ይህም ተረፈ ወንጌል ማለት ነው። ሶስተኛም የአንቀጹ ቁጥር 49 ከንዑሳን ምዕራፎቹ ጋርም 369 የሆነ የጌታችን የኢየሱስ ክርስቶስ መጽሐፈ ኪዳኑ ጭምር መጡ። አራተኛ አምላክን የወለደች የእመቤታችን የድንግል ማርያም የታምራቶቿ መጽሐፍ ቁጥሩ 367 የሆነ ከጥልጥልያው ከደክሲዮስም ዘንድ ቁጥሩ 900 የሆነ ከአንጦኒዮስ ደብር መጣ። አምስተኛውም ስምዖን አምዳዊና ኤፍሬም ጌታችን አምላካችን ኢየሱስ ክርስቶስ ከአባቱ ከአብና ከመንፈስ ቅዱስ ጋር በአኗኗሩ አንድነት ያለው መሆኑን የሚያስረዳ በቀናች ሃይማኖት የደረሱት መጽሐፍ። ስድስተኛም የአንቀጹ ቁጥር 344 የሆነ ኤፍሬም የደረሰው የምስጋናዋ መጽሐፍና የሳይሮስ መጽሐፍ፣ የቂሳሪያዊ ባስሌዎስን መጽሐፍ፣ የያዕቆብ ዘስሩግና የያዕቆብ ዘንጽዊን መጽሐፍ፣
የእስክንድርያው አባ ጌርሎስና የአንጾኪያው አባ ዘካርያስ አምላክን ስለወለደች ስለእመቤታችን ቅድስት ስለ ድንግል ማርያምም በነፍስ በስጋ ድንግል መሆኗን የሚያስረዳና ስለ ቀናች ሃይማኖት እንደ ኤፍሬም የደረሱት ሰባተኛም የአምላክን እናት በዓል እንደ ልጇ በዓል እንደሚከበርበትንና የዕለተ ሰንበትን የክብሯን ሁኔታ የሚያስረዳውን መጽሐፍ ከመጽሐፍት ሁሉ በላይ አድርጎ በደብረ ከርቤ ውስጥ አስቀመጣቸው። ይህ ንጉሥ ኢትዮጵያንና ግብፅን ከኢየሩሳሌም ጋር አንድ አድርጎ ገዝቷቸዋል። በዚያን ዘመን ከእሱ ጋር የነበሩ ቅዱሳን ሁለተኛ ስሙ ሰላማ ተብሎ የተሰየመ ጳጳስ አባ ፊክጦርና የወገጉ አባ ሳሙኤል፣ ሶስተኛም የዋልድባው አባ ሳሙኤል፣ አራተኛ የሸግላውና የዋልድባው አባ ጊዮርጊስ ናቸው። በሱ ዘመን በቅዱስ ራኤል ጸሎት አገራችን ኢትዮጵያ በቀናች ሃይማኖት ማለም በተዋህዶ ሃይማኖት አበራች። ይህም ንጉሥ በእንደዚህ ያለ ደግ ሥራ ሳለ በሰላም አርፎ ወደማያረጅና ወደማይጠፋ ዘላለማዊ ሕይወት ሄደ። ከዚህ በኋላ ልጁ ይስሐቅ ነገሰና ስመ መንግስቱ ውድማርድ ተባለ። አባቱ መንፈሳዊ እንደሆነ እርሱም ደግሞ መንፈሳዊ ሆነ። በሸዋ ክፍለ ሀገር በተጉለት ውስጥ በደጋው ክፍል አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያን ከሰራ በኋላ እንዲሁ በዚሁ ሀገር ውስጥ የቅዱስ ሚካኤልን ቤተ ክርስቲያን ሰራ። ዳግመኛም ወደ ጎጃም ሄደና የፊተኛውን አፍርሶ በታቦተ ቅዱስ ጊዮርጊስ ስም ታላቅ ቤተ ክርስቲያን ሰራ። ስሟንም የደጋዋ ደብረ ድማ ብሎ ሰየማት፣ አከበራትም፣ ከፍ ከፍም አደረጋት። የቅዱስ ጊዮርጊስ ገድሉ ከአረብ ወደ ግዕዝ የተተረጎመው በእርሱ ዘመን ሲሆን የመጽሐፈ ገድሉ አመጣጥ ግን በአባቱ ዘመነ መንግስት የብባው አገር ጳጳስ በሚሆን ከቅዱስ ጊዮርጊስ ቦታ በአባ ሚካኤል እጅ ነው። የመላእክት አለቃ በሚሆን በቅዱስ ራኤል የድርሳን መጽሐፍም ውስጥ የስሙ ምልክት ይህ ተብሎ የተጻፈው ቃል ተፈጸመ። ይህም ንጉሥ በሰላም አረፈና ወደ ሰማያዊ የሕይወት አገር ገባ። ከዚህ በኋላ ወንድሙ እንድርያስ ነገሰ። ስመ መንግስቱም የቀናች ሃይማኖትን በማደሱ ሁለተኛው ስሙ ቴዎዶሲዎስ፣ ሶስተኛም ስመ መንግስቱ ውድማርድ የተባለ። ይህም ንጉሥ 40 ዘመን በሰላም ነገሰ። በዘመነ መንግስቱ የአቡነ ተክለ ሃይማኖትን አጽም ወደ ሌላ ቦታ አዛወረና ከመቃብሩ ላይ አምላክን በወለደች በእመቤታችን በድንግል ማርያም ስም በወርቅና በብር አስጊጦ ታላቅ የሆነ ቤተ ክርስቲያንንም ሠራ። መነኮሳቱን ወይም ካህናቱን መቃብሩን ከታቦተ ማርያም ጋር በወርቅ ጥና እንዲሁም በዕፀ መስቀልና ከእብነ በረድ አረንጓዴም አይነት በሆነ እንቁ ከተሠራ የወርቅ መስቀል ይዘው እንዲያጥኑ አደረገ። ዳግመኛም እንደ ፀሐይ ብርሃን ውበት በሚሰጡት ነጭ እንቁ በሆነ በብረሌ ብጫ አይነት በሆነ በአጵሮጎዮን እንቁ በተሰራ የወርቅ ጥና እንዲያጥኑ አዘዛቸው። በሱ ዘመነ መንግስት አባታችን አባ ገብረ መንፈስ ቅዱስ አረፈና በደብረ ዝቋላ 5 አብያተ ክርስቲያናትን አሰራ። አንዱን በጌታችን በኢየሱስ ክርስቶስ በታቦተ መድኃኔዓለም ስም ሲሆን የዚህን ክብረ በዓል ጥቅምት 27 ቀንና ታኅሳስ 29 ቀን እንዲከበር አደረገም። የአባታችን የአቡነ ገብረ መንፈስ ቅዱስ ልደት ጌታችን ኢየሱስ ክርስቶስ በተወለደበት ዕለት ስለሆነም በዚሁ ዕለት እንዲከበር አደረገ። ዳግመኛም ጌታችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን በጾም ወራት ስለሆነና የአባታችን የገብረ መንፈስ ቅዱስም የእረፍቱ መጋቢት 5 ቀን ስለሆነ በዚሁ ፈንታ ክብረ በዓላቸው ጥቅምት 5 ቀንና 27 ቀን እንዲከበር አደረገ። ሁለተኛይቱን በእመቤታችን በድንግል ማርያም ስም፣ ሶስተኛይቱንም በጴጥሮስና በጳውሎስ ስም ሰይሞ በዓሉ 5 ቀን እንዲከበር አደረገ። አራተኛይቱንም ቤተ ክርስቲያን በቅዱስ ሚካኤል ስም ሰይሞ በዓሉ ኅዳር 12 ቀን እንዲከበር አደረገ። አምስተኛይቱንም ቤተ ክርስቲያን በቅዱስ ገብርኤል ስም ሰይሞ ታኅሳስ 19 ቀን እንዲከበር አደረገ። እንግዲህ በዝቋላ ደብር እንዲከበሩ ያደረጋቸው በዓላት እነዚህ ናቸው።
ዳግመኛም ቅዱስ ዑራኤል ደብረ ዝቋላን በጌታችን በኢየሱስ ክርስቶስ ደም ይባረካል መጋቢት 27 ቀን ሲሆን የባሉ አከባበር ለምን ተዛወረ የሚሉ ቢኖሩ የየሆነበት ምክንያት ባሉ በጾም ወራት ስለዋለ ነው። የክርስቶስ የጾም ወራት የሐዘን የጸሎትና የቀኖና ጊዜ ስለሆነም ልዩ ልዩ ምግቦችን አብዝቶ መመገብና በብዙ መደሰትም ስለማይገባ ነው። ስለዚህም ንጉሱ እንድርያስ የመጋቢት 27 ቀን በጾምና በጸሎት ብቻ እንዲታሰብ ወስኖ የታላቅ በዓል በፍጹም ደስታ ጥቅምት 27 ቀን እንዲከበር አደረገ እንላቸዋለን። የደብረ ዝቋላ ቤተ ክርስቲያን በተባረከች ጊዜ ጌታችን ኢየሱስ ክርስቶስ ከእናቱና ከቅዱሳን መላእክቶቹ ጋር ተገለጸ። ነውር ነቀፋ የሌለበትን መስዋዕትንም ጌታችን ተቀበለ። ንጉሱ እንድርያስም በተመረጡ በካህናት እጅ ስጋውን ደሙን ተቀበለ። በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት ይነግሳል ተብሎ የተናገረው ቃልም ተፈጸመ። ይህም ንጉስ በደብረ ዕረር ሳለ ከዚህ ከኃላፊው ዓለም በሰላም አረፈና በደብረ ዝቋላ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ተቀበረ። ለዘላለሙም ወደማያልፈው ደስታ ካለበት ወደ ገነት ገባ። ከዚህ በኋላ ሃይማኖቱ የቀና ወንድሙ ዘርዓ ያዕቆብ ነገሰ። እርሱም መጀመሪያ በጌታችን በኢየሱስ ክርስቶስ ስም ደብረ ብርሃን ላይ ታላቅ ቤተ ክርስቲያን ሠራ። ሁለተኛም ቅድስት በሆነች በእናቱ በድንግል ማርያም ስም፣ ሦስተኛም የመላእክት አለቃ በሆነ በቅዱስ ዑራኤል ስም፣ አራተኛም ወደ ወግዳ ሄደና አደሸዋ መጥቶ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያንን ሠራ። ክብረ በዓሏም እመቤታችን በተወለደችበት ዕለት ግንቦት አንድ ቀን እንዲከበር አደረገ። የወገጉ አባ ሳሙኤል ልጅ የሆነም ጻድቁን አባ መብዓ ጽዮንን ለዚች ደብረ አበምኔት ወይም አስተዳደሪ አድርጎ ሾመው። እዚህ በኋላ ወደ ግብፅ ሄዶ የእስላሞቹን ንጉሥ የሸሪፍን ልጅ አህመድን ጦርነት ይገጥመው ዘንድ ተዘጋጀ። ይህ የእስላም ንጉሥ የእስክንድርያውን ሊቀ ጳጳሳት አባ ሚካኤልን ወርቅ ስጠኝ ቢለው እንቢ አልሰጥም ስላለው አስሮት ነበርና፣ ይህም ወርቅ ከከበረ ከአባታችን ከቅዱስ ኖህ ደብር የመጣ ሲሆን ዳግመኛም ሰብአ ሰገል ለአምላካችን በልደቱ ጊዜ እጅ መንሻ የሆነው ዘንድ ካመጡት ወርቅ ጭምር ነው። ስለዚህም አባቶች ሊቃነ ጳጳሳት እኩሌታውን ለድሆች ሰጥተው እኩሌታውን ለቤተ ክርስቲያን ማሰሪያ ብለው ያስቀመጡት ነው ሲል እንቢ አለው። የኢትዮጵያ ንጉሥ ዳግማዊ ዳዊትም ወደ ኢየሩሳሌም በመጣ ጊዜ ከአገሩ ካመጣው ብዙ ወርቅ በሱ ላይ ጨምሮ ጌታችን ከኢየሱስ ክርስቶስ መስቀል ጋር ለግብፅ ሰዎች ተስፋ ይሆን ዘንድም ያስቀመጠው ነው። ስለዚህ ለእስላሞች ሰራዊት ንጉሥ ይህን ወርቅ ብሰጠው በሰማያዊ ንጉሥ ፊት ወቀሳና ሀፍረት ይደርስብኛል ብሎ ወርቁን አልሰጥም አለው። በእንቢታውም ስለ ጸና አባ ሚካኤልን አስሮ በግብፅ ያሉትን አብያተ ክርስቲያናትንም በሙሉ በእሳት አቃጠላቸው። ንጉሡ ዘርዓ ያዕቆብም ይህንን በሰማ ጊዜ ወዲያውኑ ወደ ግብፅ አገር ሄደ። የእመቤታችን የድንግል ማርያም የረዳትነቱ ኃይልና የመላእክት አለቃ የቅዱስ ዑራኤል አማላጅነት እየረዳውም ያለምንም ተቃውሞ ወደ አረብ አገር ገባና የእስላሙን ንጉሥ አህመድን ገደለው። የአዳልንና የጥልጣል ባላባት በድላይንም ገደለው። አባ ሚካኤልን ግን ከእስራቱ ፈቶ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ወደ ሀገራችን ወደ ኢትዮጵያ ይዞት መጣ። መስቀሉንም አባቱ ዳግማዊ ዳዊት ካሳነጸው ሕንፃ ውስጥ በደብረ ከርቤ እንዲቀመጥ አደረገ። የዳግማዊ ዳዊት ልጅ እህቱ ሌኒ ንግሥትንም በእመቤታችን በድንግል ማርያም ስም ከሁሉ የሚበልጥ በሥራውም ያማረ ቤተ ክርስቲያን ትሠራ ዘንድ አዘዛት። እርሷም ከፊተኛ የሚበልጥ በወርቅና በብር አስጊጣ ሰራቻት። የዚችው ቤተ ክርስቲያንም ሥርዓተ ቅዳሴ ቤቷ በተፈጸመ ጊዜ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተገለጸላቸውና በቀራኒዮ በተሰቀልኩ ጊዜ ዑራኤል ከጎኔ የፈሰሰው እንደሜን ቀርቶ ይህችን ደብር ሁለንተናዋን ቀድሷታል። ስለዚህ ለጌትነቴ ምስጋና ማደሪያ ትሆን ዘንድ ባርኪያታለሁ፣ ቀድሻታለሁም። አሁንም ምስጢረ መለኮቴ እንደተገለጸበት እንደ ደብረ ታቦርና እንደተሰቀልኩበት እንደ ቀራኒው አደባባይ እንዲሁም ንጹሕ የሆነ ከስጋዋ ስጋ
ስጋነስች ሰው እንደመሆኔ እንደናቴ ሀገር እንደ ኢየሩሳሌም ርስት አድርጌያታለሁ ሲል ነገራቸው። ማንኛውም ከሩቁም ሆነ ከቅርብ መጥቶ በክብረ በዓሏ ላይ የተገኘ ሰው ከመካነ መቃብሬ ዘንድ የኢየሩሳሌምም እንደሄደ ይቆጠርለታል። ዳግመኛም አባቱ ዳግማዊ ዳዊትና ዘርዓ ያዕቆብ ከእህቱ ጋር ባሰሯት በዚህች በእናቴ ቤተ ክርስቲያን ውስጥ ስጋዬንና ደሜን የተቀበለውን ከኃጢአት ሞት አድነዋለሁ። ዳግመኛም የሲኦልን ባህር አሻግሬ ጽድቅና ሕይወት ደስታም ካለበት ገነት ውስጥ አኖረዋለሁ። ይህም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ኪዳን የማይታበል መሆኑን ሊቃነ ጳጳሳቱ አባ ሚካኤልና አባ ገብርኤል በጽኑ መሐላ አረጋግጠዋል። ከዚህ በኋላ በተጉለት ውስጥ በእመቤታችን በቅድስት ድንግል ማርያም ስም ሁለት ቤተ ክርስቲያን ሠራና አንደኛዋን በአትሪብ አገር የእስላም ንጉሥ ባቃጠላት በደብረ ምጥማቅ አምሳል ደብረ ምጥማቅ ብሎ ሰየማት። ዳግመኛም በሞረት ውስጥ ቅዱስ በሚሆን በአባ ዜና ማርቆስ መቃብር ላይ ይህችውም ደብረ ብስራት ተብላ የምትጠራው ከደይ ተራራ በታች የምትሆን ሁለት ቤተ ክርስቲያን ሠራ። እንዲሁም በግራዋና በቀኟ ሁለት ቤተ ክርስቲያን ሰርቶ አንደኛዋን ሰይፍ አጥራ ብሎ ሰየማት። የሕንፃዋን ሥራ በጀመረ ጊዜ እሳታውያን የመላእክት ሠራዊት ካለቃቸው ከቅዱስ ዑራኤልና ከመቤታችን ከቅድስት ድንግል ማርያም ጋር ለምለሞች የሆኑ የእሳት ሰይፎችን ይዘው እንደ እሳት በሚቃጠል ክንፋቸው አጥር ሆነው ከበዋ ታይቷቸዋልና። ሁለተኛዋንም ቤተ ክርስቲያን የተመረጠች ዕዳ አጥራ ብሎ ሰየማት። ከዚያም ወደ ዳሞት አገር ሄደና የምታምር ደብረ እንስላል የምትባል ቤተ ክርስቲያን ሠራና ዳግሚት ደብረ ምጥማቅ ደብረ ሰንዳፋ ብሎ ሰየማት። ከዚህም በኋላ ተመልሶ ወደ ባህረ ጣና ደሴት ሄደና ሁለቱ ነገሥታት አብርሃና አጽዋ የሠሯቸውን ቤተ ክርስቲያኖች ሕንጻቸውንም አደሰ። ይህም ዘርዓ ያዕቆብ ከጻድቁ ከአባ በትረ ማርያም ጸሎት ከሚያደርስበትም ቦታ ላይ አምላክን የወለደች በእመቤታችን በድንግል ማርያም በታቦተ ኪዳነ ምሕረት ስም አዲስ ቤተ ክርስቲያን ሠራ። የይፋቱን ጻድቅ አባ ዮሐንስን አበ ነፍስ አደረገውና ለዚችው ደብር በአስተዳዳሪነት ሾመው። ይኸው ክቡር አባት የሆነ አባ ዮሐንስ ምንኩስናን የተቀበለው በአባ በትረ ማርያም ነውና የመጽሐፍ ትምህርትንም የተማረው ግን ከደብረ ብስራቱ መምህር እስጢፋኖስ ከሚባለው ነው። የምንኩስናውም ስነ ስርዓት የተፈጸመለት በደብረ ብስራቱ በአባ በትረ ማርያም እጅ ሲሆን ያደገው ግን ዊፋት በደንስና በየሽ ገዳም ውስጥ ነው። ንጉሡ ዘርዓ ያዕቆብም በሰላም ይቀበርባት ዘንድ በባህረ ጣና ደሴት ባሰራት በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ የመቃብሩን ቦታ አዘጋጀ። ጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዋጋ የሚያገኝባት ዘንድ ተስፋ አድርጓልና ነፍሱም ከመቤታችን ከድንግል ማርያም ጋር በጽራ አርያም ነግሳት ኖር ዘንድ እምነት አለውና እንዳሰበም አደረገና በሰላም አርፎ በዚህች በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ ተቀበረ። ለዘላለሙም ወደማያልፈው ደስታ ካለበት ገነት ውስጥ ገባ። በቅዱስ ዑራኤል መጽሐፍ ወይም ድርሳን ዘይ ነግሳል ብሎ የተናገረው ቃል እንሆ ተፈጸመ። ከዚህ በኋላ ልጁ በእደ ማርያም ነገሰና የመላእክት አለቃ ቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ ጎን ደም ቀርቶ ከረጫት በወንዝ ውስጥ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያንን ሠራ። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ደም ስለ ረጭን ፈንታ ለዚሁ መልአክ ለዑራኤል ለበዓሉ መታሰቢያ አስራት ይሆን ዘንድ ለዚችው ደብር 44 ርስተ ጉልት ሰጠ። የደብሯንም ስም ምሳለ ማርያም ብሎ ሰየማት። ከብዙ ዘመንም በኋላ ይህ ንጉሥ በሰላም አረፈና ለዘላለም ወደማያልፈው ወደ ሕይወት አገር ገባ። በቅዱስ ዑራኤል የድርሳኑ መጽሐፍ በይነግሳል ተብሎ የተጻፈውም ቃል በዚህ ተፈጸመ። ከዚህ በኋላ ልጁ እስክንድር ነገሰና በሽምብራ ኩሪያ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰርቶ ስሟን ደብረ ቁስቋም ብሎ ሰየማት።
በርሱ ዘመን የቀናች ሃይማኖት ጉባኤ ተደረገና የቅድስት ቤተ ክርስቲያን የስነ ስርዓት ህጎቿ ሁሉ ተወሰኑ። በ81 የመጽሐፍት ትርጓሜ ሁሉ ስምምነትም ደረሰ። በካህኑ በቅዱስ ያሬድ በተደረሰው ዜማና በቅኔ ማገባብ ሁሉ ከቅዱሳን መነኮሳት ጋር ስምምነትን ተደረገ። የካህኑ የያሬድና የአባ ጊዮርጊስ የንጉሱ የዘርዓ ያዕቆብም የማህሌታቸው ድርሰት የአባ ገብረ ማርያም ማህሌተ ጽጌ አያጸድቅም የሚሉ መነኮሳት በየደብሩ ነበሩና፣ ወንድሞቼ ሆይ ስለዚህ ነገር የሀገራችን የኢትዮጵያ መነኩሴ የእነዚህን የቅዱሳን ድርሰት የማህሌት ስራና ቅኔ ሰላምታም እንዳይጸለይ በከለከለበት ጊዜ የተፈጸመውን ታምር ልንገራችሁ ስሙኝ አለ። ከዕለታት በአንድ ቀን ከንጉሱ እስክንድርና ብዙዎች መነኮሳት የቃና ዘገሊላ በዓል ላይ በተገኙበት ዕለት አንድ መምህር የወንጌልን ትርጉም ሲያስተምር ሳለ ጥር 13 ቀን የቃና ዘገሊላ ዕለት ቅዱስ ዑራኤል መምህሩን ከመካከላቸው ወደ ሰማይ አሳረገው። ያን ጊዜ መላእክት በከተሞቻቸው ነው በያሬድና በአባ ጊዮርጊስ በዘርዓ ያዕቆብና በአባ ገብረ ማርያም ማህሌት ወይም ምስጋና አምላክን የወለደች እመቤታችን ስለ ድንግል ማርያም ክብር በእነዚሁ የዜማ ስልቶች ሲያመሰግኑ አሳየው። ያን ጊዜ ቅዱስ ዑራኤል ያን መምህር ይህን ሁሉ አየህ አወቅህም፣ እንግዲህ ወደ ንጉሡ ወደ እስክንድር እንውረድ አለው። ያን መምህር ጌታዬ ሆይ እኔ እስከ ዘላለም በዚህች በምታምር አገር እኖራለሁ እንጂ አልወርድም፣ ወደ ንጉሡ ወደ እስክንድርም አልሄድም ሲል መለሰለት። ያን ጊዜ ቅዱስ ዑራኤል መልሶ አንተ በዚህች አገር ውስጥ በፍጹም አትኖርባትም፣ የሚኖሩባት መምህራን የሆኑ መነኮሳት አባ ጊዮርጊስና የደብረ ሀጊታው አባ ገብረ ማርያም እንዲሁም የንጉሡ የበዕደ ማርያምና የብልጅ ልጅ በጸሎቱ ከሞተች በኋላ ያስነሳት የምስዓለ ማርያምና የደብረ ወርቅ መምህር የሆነ አባ ሰርጸ ጴጥሮስ ናቸው አለው። ያን ጊዜ አስተማሪው እኔም እንደ ቅዱሳን እሆናለሁ አለ። ነገር ግን የዜማን ትምህርት እንደነርሱ አላውቅም፣ ማን ያስተምረኛል? ዜማ እንዳልማርም አርጅቻለሁና እድሜም 72 ዓመት ሆኗል አለ። ቅዱስ ዑራኤልም መለሰና የቅኔንና የዜማን ትምህርት ይገልጽልህ ዘንድ ይህን በእጅ የያዝኩትን የሕይወትና የእውቀት ጽዋ ንሳን ካጠጣ አለው። ከዚያም ምስጢር የሚገልጸውን ጽዋ ልቦና አጠጣው። ለእስክንድርም እንደዚሁ ይጠጣ ዘንድ ስጠው አለውና ያንን መምህር በቃና ዘገሊላ በጉባኤ መካከል ከሰማይ አውርዶ ከንጉሡ ከእስክንድር ዘንድ አደረሰው። መምህሩም ከቅዱስ ዑራኤል የተቀበለውን ጽዋ ይጠጣው ዘንድ ለእስክንድር ሰጠው። ከዚህ በኋላ ንጉሡ እስክንድር በመንፈስ ሰከረና ድርሰት ለመድረስ ጀመረ። ከዚያም ሰላምታና የቅኔ ምስጢር ጉባኤ ቃናና መወድስ ዘአምላኬ ዋዜማና ስላሴን ደረሰ። እንደዚሁም ይህ ሰምረ ክርስቶስ የተባለው መምህር ዘይዜና ሳህልከ ዕጣነ ሞገር የተባለ ቅኔ ደረሰ። ንጉሥ እስክንድርም በነገሰ በ17 ዓመቱ የክርስቶስን ሥጋና ደሙን በንጽህና የተቀበለባት ሚስቱ ሞተችበትና በመንግሥቱ ላይ ወንድሙ ናወድን አንግሶ ምድራዊ የሆነች የአባቶቹን ዓለም በመናቅ ሰማያዊት የምትሆን የክርስቶስን መንግሥት ተከተለ። ከዚያም ዳግማዊ ዳዊት ባሳነጻት ደብረ ከርቤ በምትባል ቤተ ክርስቲያን ሥርዓተ ምንኩስናን ተቀብሎ በሰላም አረፈና በዚህችው ቦታ ተቀበረ። ወንድሙ ናወድ በነገሰም ጊዜ በጽድቅ ሥራና በቀናች ሃይማኖት ጸንቶ ከአባቱና ከወንድሙ የቀረውን ሥራ ሁሉ አሟልቶና አስተካክሎ ሠራ። ለእርሱም እንደ ወንድሙ ቅዱስ ዑራኤል ጽዋ ልቦናን አጠጣው። አምላክን የወለደች እመቤታችን የድንግል ማርያምን መልክዓ ውዳሴዋንና እንዲሁም ከቅዱሳን መኳንንቶቹ ጋር የመልኮቿን የምስጋና ሰላምታ ደረሰ። የመኳንንቶቹም ስም አንደኛው አርከ ኢየሱስ፣ ሁለተኛው ገብረ ኢየሱስ ሲሆን የምንኩስና ስማቸውም ሰይራይስና ባሊያ ናቸው። ንጉሡ ናወድ ራስ ሰይበት ተባለ። በዚሁ መኮንን ከተማ በዮ ውስጥ አምላክን በወለደች በእመቤታችን በድንግል ማርያም ስም ታላቅ ቤተ ክርስቲያን ሠራና ስሟንም ደብረ ሰይ አላት። በውስጧም
መስዋዕትና መስዋዕትን የሚሰውና በማህሌት የሚዘምሩ የቅዱሳን የሆኑ 318 ካህናትን አዘጋጀ ወይም ተከለ። መንበረ ጳጳሳቱም ከዚችው ደብር ወደ ሌላ እንዳይዛወር ወይም እንዳይወጣ አዘዘ። የማይገላ ሀገር ንቡራን እድና ጳጳስ የደብረ ሊባኖስም መምህር ወደዚህች ደብር በመጡ ጊዜ ለራሳቸው ድባብን አያድርጉ ሲል አዘዘ። ነገር ግን እነዚህ ንቡራን እዶቹ ከጳጳሱ በታች በመሆን ከጳጳሱ ጋር ድባብን ያስይዙ፣ በዚችው ደብር ውስጥም ድባብን በማድረግ ያለ ደብሯ መንበረ ጵጵስና በቀር ክልክል ነው። ዳግመኛም የአባታችን የአቡነ ተክለ ሃይማኖትን አጽም ያፈለሰ ክቡር የሆነ ጳጳስ አባ ማርቆስ በውስጧ ተቀብሯልና የደብረ ሊባኖሱ ንቡረ እድም ድባብ ማድረጉ ከከተታ አገሮች ሁሉ አስቀድሞ ወደ ጥምቀተ ክርስትና በመግባቱ ነው። ከዚህም በላይ በመጀመሪያ በቅዱስ እስራኤል ስም ቤተ ክርስቲያን ሰርቷልና፣ ሶስተኛም የማሃግሉ ሀገር ንቡረ እድ ድባብ የሚያደርገው ንቡረ እድ የሆነው የቀውስጦስ የስብከቱ ክፍል ስለሆነ ነው። የቀውስጦስም አንደኛው ስሙ አቡነ ዳዊት ተብሎ የተሰየመው ከካህዲዎችም ወይም ካላውያን ነገስታት ጋር የክርስቶስ እምነት በሆነች በቀናች ሃይማኖት ተጋድሎ አድርጎ ሰማዕትነት ስለሆነ ነው። ይህችንም ደብር ንጉሥ ናዖድ ከደብረ አባይና ከአክሱም አብልጦ አከበራት። ከዚህ በኋላ ወደ መንዛ አገር ሄደና ሶስት ቤተ ክርስቲያንን ሠራ። አንደኛዋን ቤተ ክርስቲያን በእመቤታችን በድንግል ማርያም ስም፣ ሁለተኛዋንም በቅዱስ ዑራኤል ስም፣ ሦስተኛውንም መጓ በምትባል በክሊና ገዳም ውስጥ በጌታችን በኢየሱስ ክርስቶስ ስም ሠራ። ሁለተኛ ያልነው ደንገዜ ደብረ ቆጵሮስ የሚባለው ነው። ሦስተኛ ያልነው የአዜብ ምድር ደብረ ምድራ የሚባለው ነው። እነዚህን ሦስቱን አብያተ ክርስቲያናት በወርቅና በብር በሰማያዊ አይነት እንቁ አስጌጣቸው። ለዚህችም የመላእክት አለቃ ለሆነ ለቅዱስ ዑራኤል ቤተ ክርስቲያን 12 ርስተ ጉልት ሰጠ። ከዚህ በኋላ ጌታችንን ኢየሱስ ክርስቶስ ከምድረ ሸዋ ምሁርና ምድረ ወረብ ከሚባለው ከጉራጌ አገር ከመንዝም አገዛዝና መስፍንነት እንዳይጠፋ ለናወድ ቃል ኪዳን ሰጠው። ለንጉሡ ናወድም ኃላፊ ከሆነው ከዚህ ዓለም ድካም የዚህ ዓለም የፍጥረት ቁጥር ፍጻሜ ሳይሆን ዓለም በተፈጠረ በ7000 ዘመን አስቀድሞ ዓለማትን ሁሉ የፈጠረ የአምላክ እናት የጽንሰቷ ዕለት በዓል በሚከበርበት ዕለት በነሐሴ 7 ቀን አረፈ። ይኸውም ናወድ ንጉሥ የእስላሞችንና የአረሚን ወይም የካሃዲ ተንኮልና የአመፅን ዘመን የሆነችውን የ8ኛውን ሺህ ዘመን እንዳያሳየው አምላካችንን ለምኖታልና። ወንድሞቼ ሆይ ስሙኝ። የመላእክት አለቃ ቅዱስ ዑራኤል በችግርና በመከራ ጊዜ ረዳታችሁ ነውና ውደዱት አክብሩትም። የነገስታት ልጆችና የክርስቲያን ወገኖች የሆናችሁ ሁላችሁም በግልጽና በስውር ከሚመጣ ጠላት ከክፉ ነገር ሁሉ የሚጠብቃችሁ እርሱ ስለሆነ ከፍ ከፍ አድርጉት። እንደ ጥላና እንደ በረሃ አበባ የሚጠፋ በዚህ በኃላፊው ዓለምም ከጽኑ ጠላት ያድናችኋልና። አምላካችን የድንግል ማርያም ልጅ በአባቱ ምስጋና በሚመጣበትም ጊዜ ለይኩኖ አምላክ ጀምሮ እስከ ናወድ ንጉሥ ድረስ ያሉትን የሥራቸውን ዜናና የቀናች ሃይማኖታቸውን ጽናት እንደነገርናችሁ እንደ ዘጠኙ ቅዱሳን አባቶች ነገሥታት ከዳግም ሞት ያድናችኋልና። የዚህ የመላእክት አለቃ የሆነ የቅዱስ ዑራኤል የጸሎቱና የረዳትነቱ ኃይል በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳይቱን አነስተኛ መባ እንደተቀበል አሁንም ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛን
በደለኛና ሁሉን በአማላጅነቱ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ሕዝበ ክርስቲያን ሁሉ በቸርነቱ ይጠብቀን ለዘላለም አሜን። አቡነ ዘበሰማያት